በከተማ የሚስተዋለውን የመኖሪያ ቤት እጥረት ፍላጎት ለመመለስ ከተማ አስተዳደሩ የተለያዩ አማራጮችን እየተከተለ ይገኛል። የተገነቡ የጋራ መኖሪያ ቤቶችን ለነዋሪዎች ከማስተላለፍ ጎን ለጎንም አዲስ ቴክኖሎጂን ተጠቅሞ ጭምር የጋራ መኖሪያ ቤቶችን እየገነባ ነው። በኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን በአቃቂ ቃሊቲ ክፍለ ከተማ እየተገነባ ያለውን የተገጣጣሚ ቤቶች ግንባታ ሂደትንም የአዲስ አበባ ከተማ ከንቲባ አዳነች አቤቤ ጎብኝተዋል። በአዲስ አበባ ከተማ የሚታየውን የመኖሪያ ቤት ችግር ለመፍታት ከተማ አስተዳደሩ እየሰራ ነው ያሉት ከንቲባ አዳነች አቤቤ ከዚህ ቀደም ከወጣው የጋራ መኖሪያ ቤቶች እጣ አወጣጥ ጋር ተያይዞ ያጋጠሙ ችግሮችን በመቅረፍ የተገነቡ ቤቶች ለተጠቃሚዎች በጣም እንደሚተላለፉ ተናግረዋል። እስካሁን ድረስ ሲሰሩ የነበሩትን የጋራ መኖሪያ ቤቶች በብዙ ውጣ ውረድ ውስጥ አልፈው ችግሮቻቸውን ፈተን በይፋ ለህዝባችን ይፋ እጣ እናወጣለን። እሱ ብቻ በቂ አይደለም፣ ተመዝጋቢዎቻችን ብዙ ናቸው። የሚወጣው የቤት ቁጥር ከተመዝጋቢው ቁጥርና አጠቃላይ ካልተመዘገበውን ቤት ፈላጊ ቁጥር ጋር የሚመጣጠን ስላልሆነ የጀመርናቸው ፕሮጀክቶች ተስፋ ሰጪ ናቸው። አቃቂ ቃሊቲ ክፍለ ከተማ እየተገነባ የሚገኘው የተገጣጣሚ ቤት ግንባታው ላይ ለአንድ ዓመት ገደማ ያጋጠመውን የፍርድ ቤት እግድ መፍትሄ በመስጠት ከመስከረም ወር ጀምሮ ግንባታው በፍጥነት እየተከናወነ እንደሚገኝም ነው ከንቲባ አዳነች አቤቤ የተናገሩት። መሰረተ ድንጋይ አስቀምጠን ቤቶቹም ግንባታ ካስጀመርንበት ጊዜ ጀምሮ ወደ ፍርድ ቤት ተሄዶ እግድ መጥቶ እሱን በአጭር ጊዜ ለመፍታት አልተቻለም። ብዙ ወራት ወስዷል፣ አመቱን ፈጅቷል። ከአመት በኋላ ግን ባለፈው መስከረም ከተጀመረ በኋላ በፍጥነት የተወሰኑ ብሎኮች እንዳያችሁት አራተኛ ላይ የደረሱ አሉ። በተመሳሳይ ደግሞ ሌሎች ብሎኮች ተጀምረዋል። ይሄ ሁሉ የምናየው ቦታ አዳዲስ ግንባታ የሚጀመርበት ነው። ፕሮጀክቶች፣ የልማት ስራዎች እየተደናቀፉ መቆም የለብንም፣ ወደፊት መራመድ ነው ያለብን። መንግስት በዘርፉ ከሚያደርገው ጥረት በተጨማሪ የግሉ ዘርፍ በግንባታው ያለውን ተሳትፎ እንዲያሳድግ የከተማ አስተዳደሩ የተለያዩ ድጋፎችን እያደረገ ስለመሆኑም ከንቲባዋ አንስተዋል። መንግስት ብቻ አይደለም፣ የግል ሴክተሩ ቤት ስራ ላይ በስፋት እንዲሳተፍ ጥሪ አድርገናል። እየሰሩ ያሉ አሉ፣ እየሰሩ የነበሩትም በፍጥነት መጨረስ እንዲችሉ እንደ መንግስት ፕሮጀክት ጠጋ ብለን እየደገፍን ነው ያለ ነው። እየጨረሱ ነው ያሉት። በግልም በመንግስትም በጋራ በምናደርገው ጥረት ማህበረሰቡም እየተደራጀ በኮኦፕሬቲቭ እንደገና ደግሞ መሬት ያለውና ገንዘብ ያለውም እየተገናኘ አብሮ እየሰራ የቤት እጥረትን መፍታት ይገባናል፣ እንችላለን። ግንባታውን እያከናወነ የሚገኘው የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ግንባታው ከጀመረበት መስከረም 18 ቀን ጀምሮ የ20 ህንፃዎችን መሰረት ከማውጣት ጀምሮ እስከ አራተኛ ወለል መድረሳቸውንና እስከ ሚያዝያ ወር ድረስ እንደሚጠናቀቁ ዋና ስራ አስፈጻሚው ኢንጂነር ዮናስ አያሌው ተናግረዋል። 10 ብሎኮች እነሱን አሁን የተወሰኑት ፊት ለፊት ያሉት አራተኛ ፎቅ እና ሶስተኛ ፎቅ የደረሱ አሉ። እንግዲህ በሁለት ሶስት ወር ውስጥ ነው እዚህ ማድረስ የጀመር ነው የቻል ነው። የፊት ለፊት ያሉትን ብሎኮች ከኋላ ያሉት እንደዚሁ 5 ብሎኮች ፈርስት ፍሎር እንትን እያደረግን ነው የሰራን ነው። ሌላ 10 ብሎክ ፋውንዴሽን እየሞላን እየሰራን ያለ ነው የገጣጠምነን ያለ ነው። ሶ አጠቃላይ 20 ብሎኮች እንቅስቃሴ ላይ ነው ያለ ነው። መጀመሪያ ፌዝ የጀመርናቸው 10 ብሎኮች እስከ ጥር 30 ድረስ ይጠናቀቃሉ በእቅዳችን መሰረት። ሁለተኛው ራውንድ 10 ብሎክ ሚያዝያ 30 አካባቢ ይጠናቀቃሉ ነው። ለተገጣጣሚ ቤት ግንባታው የሚሆኑ ግብዓቶችን የማምረት አቅሙንም እየጨመረ እንደሚገኝ ነው ኢንጂነር ዮናስ የገለጹት። ፋብሪካውንም ያስፋፋንን ያለ ነው። ፋብሪካው አሁን 4 ፎቅ ነው እንትን የሚያደርገው፣ ወደ 9 ፎቅ የማሳደግ ቴክኖሎጂ፣ ለ9 ፎቅ እና ከዛ በላይ ለሚሆኑ ፎቆች የሚሆኑ ቴክኖሎጂዎች እንደዚሁ ዲዛይን እየሰሩልን ያሉት ሶሱ ኢሚዲየትሊ መጥቶ ስራ የሚጀምርበት ከዚህ በኋላ 9 ፎቅና ከዛ በላይ ያሉ ህንጻዎች ደግሞ በተዘጋጁላቸው ቦታዎች ላይ የሚሰሩበት ሁኔታ ነው ያለው። አሁን ካለው 5000 ቤት ፕሮዲስ ለማድረግ የሚያስችል ምርት ማምረት ስላለብን ሰፊ የሆኑ ማምረቻዎችን ወይም ደግሞ ሞልድ ብለን የምንላቸውን ማምጣት መቻል አለብን። ሶ እነሱን ያዘዝ ነው። አሁን በዚሁ ቴክኖሎጂ አሁን ግንባታቸው እየተከናወኑ የሚገኙት የጋራ መኖሪያ ቤቶች 5000 ሲሆኑ በቀጣይ ምዕራፍ ተጨማሪ 5000 ቤቶች እንደሚገነቡና በአጠቃላይ 10000 ተገጣጣሚ ቤቶችን ገንብቶ ለህብረተሰቡ ለማድረስ እየተሰራ መሆኑም ተመላክቷል።